መቶ ቀን ግምገማ ኦልሞስት በኢትዮጵያ መንግስት የተለመደ አሰራር እየሆነ መጥቷል። የዛሬውን ትንሽ ለየት የሚያደርገው አጠቃላይ እስካሁን የምንሰራውን ስራ ደግሞ ወደ ዳሽቦርድ ለመቀየር የሚያስችል ሲስተምም ራሱ አብሮ የቀረበበት ነው። ከዚህ በኋላ ያሉ ስራዎች በዳሽቦርድ ራሱ ለህብረተሰቡም ሊቀርቡ የሚችሉበትን ልምምድ እየተደረገ ያለ ሲስተም እንዳለ በፕላን ኮሚሽን ቀርቧል። አብሮ በፕሬዘንቴሽኑ የመቶ ቀን ግምገማ አጠቃላይ እስካሁን በነበርንበት እንግዲህ የማክሮ ኢኮኖሚና የዋና ዋና ዘርፎች አፈጻጸም ነው ዛሬ ያየ ነው። በዚህ አመት እንግዲህ 7.9% አጠቃላይ ኢኮኖሚያችን ያድጋል ተብሎ ነው የተተነበየው በኢትዮጵያ መንግስት እና ይሄ ያቀድነውም ራሱ በዚያው ልክ እየሄደ እንደሆነ ነው ያየ ነው። በአብዛኛው ዘርፎች እንግዲህ በግብርና ዘርፍ ዋናው ስናይ ብዙ ጊዜ እንግዲህ ከኑሮ ውድነት ጋር ከስራ እድል ፈጠራ ጋር የተያዙ ጉዳዮች ሲቀርቡ እንደነበር እናውቃለን። አሁን በዚህ ባሳለፍነው አመት ግን ያለፈውን ፋሲካም ኢድ አል ፈጥርን እና ሌሎች በዓላትንም ስናይ ህብረተሰቡ በጣም የተረጋጋ በዋጋውም ራሱ የተሻለ በዓላት እንዳሳለፈ በተፈጠሩት መድረኮችም ያረጋገጥነው ሁኔታ ነው ያለ። እንግዲህ በተለይ በሌማት ትሩፋት ሌሎችን የስንዴ የሩዝ እና ሌሎች ሆልቲካልቸር ላይ ያሉ ምርቶች እድገት ጭማሪ እንዳለ ሆኖ በሌማት ትሩፋት ደግሞ እያንዳንዱን ቤተሰብ እያንዳንዱን ማህበረሰብ ለማበልጸግ የሚያስችል እና ደግሞ በምግብ ራስን ለመቻል የሚያስችል ፕሮግራም ነው የሌማት ትሩፋት። ሁላችንም እንደምናውቀው በአሳ ምርት እንዲሁም ደግሞ በወተት በስጋ ምርት በእንቁላል እና በዶሮ እንዲሁም ደግሞ በንብ ማነብና በማር ምርት ላይ ያለውንም ጭማሬ ስንመለከት በጣም ከዚህ በፊት ከነበረው እጅግ በጣም እንደጨመረ አይተናል። እንግዲህ ይሄ ወደ ምንም ሄዷል። እያመረትን ያለነው እንቁላል ራሱ ገበያ ላይ ያለው ዋጋ እየረከሰ ነው የሚል ከማህበረሰቡም ራሱ እንደዚህ አይነት ግብአቶች እንዳሉ አይተናል። እስካሁን ያለውን የምርት ጭማሪ ምርትና ምርታማነትን የማሳደግ ጭማሪ ወደ ምን መውሰድ አለብን የሚል ነገር ከዚህ በፊት ውይይት ተደርጎ በፓርቲም ባለፈው ቅዳሜና እሁድ በየከተሞች በትላልቅ ከተሞች በተፈጠረው መድረክ በሀገር ደረጃ የተወያየንበት በምግብ እህል ራሳችንን መቻል አለብን የሚል ህብረተሰቡንም በዚህ የማንቀሳቀስ እና ደግሞ ራሳችንን መቻል ብቻ ሳይሆን ሌሎችንም ማገዝ የሚያስችል ስራ መስራት እንችላለን፣ ባለን የተፈጥሮ ሀብት ባለን ለም አፈር ተጠቅመን እና እንዲሁም ደግሞ ታታሪ ህዝብ ተጠቅመን ለምንድን ነው ከድህነትና ኋላ ቀርነት የማንወጣው? ለምን እስከ መቼ ነው ተመጽዋች የምንሆነው? የልመና ባህልም መስበር አለብን የሚል ስራ እየተሰራ ነው። እንግዲህ በዚህ ጉዳይ ላይም ብዙ ጥረቶች ተደርገዋል። ህብረተሰቡም የሰጠው ፊድባክ የሰጠው ግብዓት ትክክል ነው፣ ከዚህ መውጣት አለብን፣ ደግሞም እንችላለን፣ የምንሰራቸው ስራዎች በጣም ብዙ ተስፋ ሰጪ ናቸው የሚል ነገር አለ። እንግዲህ በከተማ ልማት በኮንስትራክሽን ዘርፉም ስናይ በሁሉም ከተሞች በአብዛኛው ትላልቅ ከተሞች የኮሪደር ልማት ስራ ተጀምሯል። አዲስ አበባ እንግዲህ ባለፈው በሚዲያም እንደተላለፈው እናንተም እንዳያችሁት የተሰራው ስራ አዲስ አበባን የኮሪደር ማልማት ብቻ ሳይሆን የአዲስ አበባን ሰፈሮች ገጽታ መቀየር እና አዲስ ከተማ ወደ ማድረግ የተሸጋገረ ነው። ይህን ህብረተሰቡም ወዶታል። እስከ ምሽት ድረስ ህብረተሰቡ የሚዝናናበት ወክ የሚያደርግበት ጤናውን የሚጠብቅበት እና ልጆቹንም የሚያናፍስበት የሚንቀሳቀስበት ሁኔታ ተፈጥሯል። ይሄ እንግዲህ አዲስ አበባ ላይ ብቻ የቆመ ሳይሆን ሌሎች ከተሞች ላይ የምንሄድ ይሄ እየተሰራ ነው። ለምሳሌ ባህር ዳር ኮሪደር ልማቶች ተጀምረዋል። ትልቁ አባይ ላይ የተሰራው ግድብ በምሽት በጣም ውብ ነው፣ ለቱሪስት መዳረሻ የሚሆን ነው እና እነዚህ እንግዲህ እንደ መንግስትም እንደ ፓርቲም ደግሞ ሰው ተኮር አካሄድ መሄድ አለብን የሚለውን አጠቃላይ ስትራቴጂ እያየንበትና ይህን ኢምፕሊመንት እያደረግን ኤክሰርሳይዝ እያደረግን እንደሆነ እና በተግባርም ውጤት እያመጣ እንደሆነ ያየንበት ነው። በሌላ በኩል እንግዲህ በማዕድን ዘርፉም የሰራናቸው ስራዎች በጣም ጥሩ ናቸው። በእርግጥ በማዕድን ዘርፍ የምንሰራው ስራ የጀመርናቸው ፋብሪካዎች ወደ ምርት ሲገቡ፣ ለምሳሌ ሜድሮክ ኦልሞስት በእጥፍ ነው ወርቅ እያመረተ ያለው አሁን፣ ከዚያም በላይ መሄድ እንደሚችል አይተናል። ኩምሩክም እንደዚ በጣም ትልቅ ፋብሪካ እየተተከለ ነው። እንግዲህ ከነዚህ በትናንሽ በስሞል ስኬል የማዕድንን የማውጣት ጉዳይ እጅግ ለስርቆትም ለሌሎች
አቢዩዝ ለማድረግም የተመቹ ሁኔታዎች ስላሉ እነዚህን ወደ ትላልቅ ፋብሪካዎችን ቀይር በሚል እየተሰራ ያለ ስራ አለ እና የማዕድን ዘርፉም እንግዲህ ከስድስት ወር ከአንድ አመት በኋላ ኦልሞስት ብዙ ኤክስፖርት አድርገን ሀርድ ከረንሲ የምናገኝበት ዘመንም ሩቅ አይሆንም በሚል ነው እየተገመገመ ያለው። እንግዲህ አጠቃላይ ስናየው ሲደመር በሁሉም ስራዎች በማዕድንም በማኒፋክቸሪንግም እንዲሁም በግብርናም በአገልግሎትም ዘርፍ በንግዱም ያየናቸው ስራዎች ተደምረው 7.9% እናድጋለን ያለውን ሁኔታ እንደምናሳካ አመላካች እንደሆኑን ያየን። በሌላ በኩል ደግሞ የዚህ አመት ብቻ ሳይሆን እንግዲህ ከዚህ በፊት ካለው በዚህ አመት የተለየ ነገር እንስራ ያለው ብዙ ጊዜ ሐምሌ፣ ነሐሴ የዝግጅት ምዕራፍ ተደርገው ይወሰዳሉና በዚህ አመት ግን የዝግጅት ምዕራፍ የሚባል ነገር የለም። 2016ን ገምግመን እንጨርሳለን። የ2017 እቅድና አቅጣጫ ደግሞ ይቀመጣል ነው እና የ2017 ደግሞ ዋና ዋና የትኩረት ነጥቦችም አብረው ቀርበው ውይይት እየተደረገባቸው ነው። እንግዲህ 2016 የሰራናቸውን ስራዎች ኦልሞስት እቅዱን ለጥጦ ወደ 8.3% እና ከዚያ በላይ እናድጋለን የሚል አምቢሽን ይዞ ነው የታቀደው። እዚህ እቅድ ላይም ያው አቅጣጫ እየተሰጠበት ያለበት ሁኔታ ነው ያለ እና በአጠቃላይ ውይይቱ በጣም በጥሩ ሁኔታ እየሄደ ነው። ያለንበት አጠቃላይ አካሄድ ተስፋ ሰጪ ነው። በቅርቡም አይኤምኤፍ የወጣውን ሪፖርት አይታችሁ ከሆነ እንግዲህ ከአፍሪካ አምስተኛው ግዙፍ ኢኮኖሚ የኢትዮጵያ ነው የሚል ያው ፐብሊሳይዝ ተደርጓል። እንግዲህ ከዓለም 57ኛ ደረጃ ላይ ነን። ይሄ ግን ኢትዮጵያ ካላት ሀብት ካላት ጸጋ አኳያ አሁንም ቢሆን ከአፍሪካ ከአንድ እስከ ሶስት ካሉትና ኢቭን የመሪነቱን ሚናም መያዝ አለባት የሚል አምቢሽን ተይዞ እየተሰራ ነው ያለው።